ሰላም የተከበራችሁ የኢትዮቲዩብ ድረገጽ ተመልካቾቻችን፣ አሁን መነገኛው አሜሪካ መቀመጫ የሆነች ዋሽንግተን ዲሲ ውስጥ ሃዋርድ ዩኒቨርሲቲ ነው። ያመጣንም ጉዳይ ኦሳ ወይም ደግሞ ኦሮሞ ስተዲ አሶሲሽን በአመት አመት ኮንቬንሽን ያካሂዳሉ። እዛ ላይ ነው እየተገኘ ነው። እዛ ላይ ስንገኝ አንድ እንግዳችንን ደግሞ እዚው አጠገባችን ይዘነዋል። ወጣቱን ጋዜጠኛ ወጣቱን ፖለቲከኛ ጀዋር መሐመድ ነው። ጀዋር መሐመድ እንደምታውቁት ከሰሞኑ ከ2 ሳምንት በፊት ትልቅ ርዕስ ተከፍቶ ስለሱ በዌብሳይቶቹ ላይ መነጋገሪያ ያደረገ አንዳንድ ነገሮች ተከስተው ነበር። ስለሱም እና እንደው ከመሰረቱ አንዳንድ ጉዳዮችን ለመፈተሽ እንዲያመቸን አጠገባችን ቁጭ አድርገን ጥያቄ ያቀርበንለታል። ስለ መመለስ ፈቃደኛ ስለሆነ በዩቲዩብ ድረገጽም እጅግ በጣም አድርገን አመሰግናለን ጀዋር። እኔም አመሰግናለሁ ዩሱፍ። እንግዲህ ጀዋር አሁን ያገኘንህ እዚህ ኦሳ ነው። እስቲ ምንድን ነው ኦሳ ማለት? እስቲ ስለ እሱ ትንሽ ንገረን። ኦሮሞ ስተዲ አሶሲሽን ማለት የኦሮሞ ጥናት ማህበር ነው። የዛሬ 27 ዓመት አካባቢ ነው እዚህ በሰሜን አሜሪካ የተቋቋመው። እንግዲህ ይህ የጥናት ማህበር በኦሮሞ ጉዳይ ላይ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁሉንም ኦሮሞና የኦሮሞን ህዝብ የኦሮሞን ባህል የሚያጠኑ ምሁራን ኦሮሞም ከኦሮሞም ያልሆኑ ፈረንጆች፣ የሀገራችን ሰዎች፣ የአፍሪካኖች፣ የተለያዩ ሰዎች በዛ ጉዳይ ላይ የሚያጠኑ ሰዎች በየአመቱ እየመጡ የጥናት ውጤታቸውን የሚያቀርቡበትና ከህዝቡም ጋር እንዲሁም ደግሞ ከሙያ ባልደረቦቻቸው ጋር የሚወያዩበት የጥናት መድረክ ነው። ሁልጊዜ በአመት አመት እዚህ ሃዋርድ ብቻ ነው ወይስ በየስቴቱ ይዘጋጃል? በየአመቱ ወደ ተለያየ ስቴት ይሄዳል። በአመትም አመቱ ብቻ ሳይሆን ሚድየር የሚባል በየመንፈቁ የሚካሄድ የሁለት ቀን ኮንፈረንስም ይካሄዳል እና በአመት ሁለቴ ነው። ይሄኛው የአመቱ ነው፣ አንዋል ይባላል፣ ትልቁ ነው። በመሀል ላይ ደግሞ ሚድየር የሚባል አለ። ሶስት ቀን የሚቆይ ነው ማለት ነው? ሁለት ቀን ነው የሚቆየው። በአጠቃላይ እንግዲህ 4 ቀን በአመት ይገናኛል፣ ይዘጋጃል ማለት ነው። እንግዲህ አሁን በቀጥታ ወደ ሰሞኑ ጉዳይ ነው የምገባው። ጀዋር ይመስለኛል ከ3 ሳምንት ከ4 ሳምንት በፊት አልጀዚራ ላይ ስትሪም የሚባል ፕሮግራም ላይ ኢንተርቪው ስትደረግ አንድ በጣም ሰሞኑን አወያይ የሆነ ነገር ተናግረሃል፣ ኦሮሞ ፈርስት በተመለከተ ማለት ነው። እስቲ የነበረውን ቆይታ ንገረን። ምንድን ነበር እዛ ላይ እስቲ ያልከው? እስቲ እንግዲህ እንደምታስታውሱት ይሄ አልጀዚራ ላይ ስቀርብ የ3ኛ ጊዜ ነው። አልጀዚራ ላይ ብቻ አይደለም፣ በተለያዩ የዓለም አቀፍ ሚዲያዎች ላይ ቀርባለሁ። በአልጀዚራ ላይ ሁለቴ ስቀርብ ስለ ኢትዮጵያ ነው የጠየቁት። የመጀመሪያው እንደምታውቁት የ2010 ምርጫ ግምገማ ነው። ከዛ በኋላ ደግሞ የአቶ መለስ ሞት ላይ ነው እና በነዛ በሁለቱ ምርጫዎች ላይ በነዛ ፕሮግራሞች ላይ ስለ ኢትዮጵያ ነው ትንታኔ እንድሰጥ የተጠየቁት። ያንን ስለ ኢትዮጵያ ትንታኔ ሰጥቻለሁ። ይህኛው ላይ ደግሞ ስለ ኦሮሞ ስፔሲፊክ የሆነ ጉዳይ ላይ ነው። በዛ ላይ ስለ ኦሮሞ እንደ አንድ የኦሮሞን ሕዝብ እንደሚያጠና ምሁርና እንዲሁም ደግሞ እንደ አንድ ለኦሮሞ መብት እንደሚሟገት ሰው ያለኝን አመለካከትና ያን የለኝን ትንታኔ ነው የሰጠሁት። ግን በጊዜው ማን ይቀድም ባህል ሲባል ስለ ዜግነትም ሊሆን ይችላል ኦሮሞ ፈርስት ብለህ ተናግረሃል። ይሄ የማንነት ጥያቄ ነው። ጥያቄው በጣም ግልጽ ነበር። ጥያቄው ራስህን አስቀድመህ እንደ ኦሮሞ ነው ወይስ እንደ ኢትዮጵያዊ ነው የምታየው ነው የሚለው። ይሄ የማንነት ጥያቄ ነው። ማንነት መጀመሪያ ሰው ራሱን ነው የሚያው። እኔ ያደግኩበት የማንነት ጥያቄ ስንል ባህላዊ፣ ስነልቦናዊ፣ ፖለቲካዊ እና ማህበራዊ ጉዳዮችን ያካተተ ነው። በሁሉም መመዘኛ ሲመጣ ለእኔ የሚቀድመው ኦሮሞነቴ ነው። ያደግኩት በኦሮሞ ህዝብ መካከል ነው። ያሳደገኝ የኦሮሞ ህዝብ ነው። በኦሮሞ ህዝብ ባህል፣ ታሪክና ማንነት ታንጼ ነው ያደግኩት። የእኔ ስነ ልቦና፣ የእኔ ሳይኮሎጂ የኦሮሞ ሳይኮሎጂ ነው። ከዛም አልፎ ደግሞ ተያይዞ የገለጽኩት ነገር ነበረ፣ የኢትዮጵያ ማንነት በኃይል ነው በኦሮሞ ህዝብ ላይ የተጫ ነው። ይህ በኦሮሞ ላይ ህዝብ ብቻ ሳይሆን በማንኛውም በደቡቡ ያለው ህዝብ ላይ ዛሬ 100 ምናምን ዓመት በኃይል የተጫነ ማንነት እንጂ የራሳቸውን ማንነት የሚያንጸባርቅ አይደለም። ኢትዮጵያ ማንነት ተብሎ የሚቀርበው የአማራና በተወሰነ ደረጃ የትግሬ ማንነት እንጂ የሌላውን እዛ ሀገር ውስጥ ያሉ የተለያዩ ብሔር ብሔረሰቦችን ታሪክ፣ ማንነት፣ ባህል የሚያጠቃልል አይደለም እና ወደፊት ሊያጠቃልል ይችል ይሆናል። አሁን ባለው ሁኔታ ግን ራሴን ከኦሮሞና ከኢትዮጵያ የቱን ታስቀድማለህ የሚለው በጣም ቀላልና የሚያወላደ ምርጫ አይደለም ለእኔ። ኦሮሞ ምን ውስጥ ነው የሚገኘው? ኢትዮጵያ ውስጥ መስሎኝ እኔ ካሳሰብኩ። አሁን እንግዲህ የተለያዩ ኮንሴፕቶች እየተምታቱ እንደሚቀርቡ ነው ማየው። የማንነት ጥያቄ አለ፣ የዜግነት ጥያቄ አለ፣ የሀገር ጥያቄ አለ። የማንነት ጥያቄ ውስጣዊ ነው። የራስህ ማንነት ጥያቄ ነው። የውስጣዊ ጥያቄ ነው። የስነ ልቦና ጥያቄ ነው። ሀገር የሚባለው ኢትዮጵያ የሚባል ሀገር አለ፣ ሱዳን የሚባል ሀገር አለ። በተለያዩ ህዝቦች በተለያየ ምክንያት ውስጡ የሚኖሩበት ክልል አለ። በሶስተኛ ደረጃ ደግሞ የምታነሳው ዜግነት አለ። ፓስፖርት ይዘህ የምትሄደው
ለምሳሌ አሜሪካዊ የአሜሪካ ፓስፖርት ካለ አንተ ያ የዜግነት ጉዳይ ነው። አሜሪካ ደግሞ እንደ ሀገር አለ። አሜሪካ ውስጥ የአሜሪካን ዜግነት ሳይኖር ልትኖር ትችላለህ። አሜሪካ ውስጥ አሜሪካዊ ሳትሆን በማንነትም አሜሪካዊ ሳትሆን በዜግነትም አሜሪካዊ ሳትሆን የምትኖርበት ሁኔታ ሊኖር ይችላል። ስለዚህ የኦሮሞ ማንነት ኦሮሞ ነው። የራሱ ባህል አለው፣ የራሱ ታሪክ አለው፣ የራሱ የሚገለጽበት ስነ ልቦና አለው ማለት ነው። የተለየ ለራሱ በቂ የሆነ መገለጫ ማንነት አለ። ግን አሁን ከትንሽ ቆይቶ በፊት የገለጽክልኝ የኢትዮጵያዊነት የሚገለጸው በአማራና በምንድን ያልከኝ በትግሬ ነው፣ በተወሰነ ደረጃ የትግሬ ነው ብለሃል። የአቢሲኒያው ኃይል ማለት ነው። ማን ነው ይህንን ሊያደርግ የሚችለው? ማን ነው ያደረገውስ? እንግዲህ እንደምታውቀው ኢትዮጵያ የዛሬ አሁን የምናውቃት ዘመናዊ ኢትዮጵያ የዛሬ 100 ምናምን ዓመት ነው በሚኒልክ ነው የተገነባችው። ሚኒልክ ደግሞ ማን እንደሆነ የማን ቤዝ ይዞ እንደመጣ የማን ጦር ይዞ እንደመጣ የታወቀ ነው። ኢትዮጵያ በፊት ከሚኒሊክ በፊት ኢትዮጵያ አልነበረም ነው ያንተ? አሁን ዘመናዊ ኢትዮጵያ አልነበረችም። ኢትዮጵያ የመጣችው የዛሬ 100 ምናምን ዓመት ነው። ከዛ በፊት አልነበረችም። ከዛ በፊት ኢትዮጵያ ውስጥ ያሉ ብሔረሰቦች ነበሩ ራሳቸውን ችለው። ወላይታ የራሱ ሀገር አለው፣ የራሱ ሀገር፣ የራሱ መንግስት፣ የራሱ ስርዓት አለ። ኦሮሞ የራሱ ሀገር፣ የራሱ መንግስት፣ የራሱ ስርዓት አለ። ሀረሪ የራሱ መንግስት፣ የራሱ ስርዓት ነበረው። የተለያዩ የየራሳቸውን ጎጆ ያላቸው የየራሳቸው ማንነት ያላቸው ራሳቸውን ችለው የሚኖሩ ህዝቦች ነበሩ። ስለዚህ ጀዋር የኢትዮጵያ ታሪክ 100 ዓመት ነው ከሚሉት ውስጥ ነህ ማለት ነው አንተ? ኢትዮጵያ አሁን ያለችው ታሪክ አሁን ያለችው ኢትዮጵያ በጋራ ያላት የጋራ ኢንተርናሽናል ታሪክ የ120 ምናምን ዓመት ታሪክ ብቻ ነው። ከዛ ሊያልፍ አይችልም። ከዛ በፊት ኦሮሞ የ5000 ታሪክ አለው። ወላይታ የ5000 7000 ታሪክ አለው። አማራው የዛን አይነት ታሪክ አለው። ትግሬው የራሱ ታሪክ አለው። እንደዛ በጋራ ግን ህብረ ብሔር የሆነችው የዛሬዋ ኢትዮጵያ የጋራ ታሪክ አሁን ምናውቃት ኢትዮጵያ ያላት የዚህ የመቶ ምናምን ዓመት ብቻ ነው። ስለዚህ አሁን ባለው ኢትዮጵያ ተስማማ እናንተ የጋራ በሚለው የጋራ ሀገር አለ? አዎ። የጋራ ማንነት ግን የለም። አሁንም የጋራ ማንነት አልተገነባም። አሁንም ቢሆን ያለው ብሔሮችና የተጨቆኑ ህዝቦች የራሳቸው ማንነት መልሶ የገነቡበት ሁኔታ ነው ያለው። ሚኒሊክ ሲመጣ ያደረገው ምንድነው? ያንን ለየብቻ ያለው ማንነት ንዶ አንድ የአማራ ባህል ነው በህዝቡ ላይ ይጫረው። ከዛ በኋላ በሂደት ውስጥ ብሔሮች ተነስተው በመታገል የራሳቸውን ቤት በመስራት ፌዴራሊዝም ገንብተዋል። አሁን የራሳቸውን ራሳቸው በማስተዳደር የሚያስችላቸው የራሳቸውን ማንነት ለማሳደግ የሚያስችላቸው በተወሰነ ደረጃ ፌዴራሊዝም ሰርተዋል። አሁንም ግን ኢትዮጵያዊነትና ኢትዮጵያ የሚለው ማንነት አሁንም ያንኑ የቀድሞውን ያለው። ምክንያቱም እነዚህ ብሔሮች በራሳቸው ሲኖራቸው እንጂ ከላይ የተቀመጠባቸውን ጣሪያ ህብረ ቀለማት ህብረ ብሔር ማድረግ አልቻሉም። አሁን ራሱ ስታየው ምን ኢትዮጵያን ቴሌቪዥን ስታየው ምን ያለ የኢትዮጵያ ዘፈኖች ይባላል፣ የአማርኛው ዘፈን ነው የሚቀርበው። ከዛ የብሔር ብሔር ዘፎች ይመጣል፣ ሀዲያው፣ ኦሮሞው፣ ሶማሌው ይመጣል። ዲዩሲ ሁለቱን ልዩነት የኢትዮጵያ ባህልና የኢትዮጵያ ባህላዊ ዘፈንና የኢትዮጵያ ብሔር ብሔር ዘፎች ቀን አለ። አየህ፣ ያ አሁንም እዛ ላይ አልተደረሰም። ወደፊት በሚደረጉ ሂደቶች፣ በሚደረጉ ግጭቶችና በሚደረጉ ውይይቶችና በሚደረጉ ድርድሮች ማልቲፕል በኮምፓታብል የሆነ ማንነት ሊገነባ የሚችል ይሆናል። ያን ለማድረግ ግን የነበረው ኢትዮጵያና አሁንም ያለው ኢትዮጵያ ሁሉንም ያሳተፈ፣ ሁሉንም ያካተተ፣ ሁሉንም በውስጡ ያለ ህዝብ የሚያንጸባርቅ አለመሆኑን መቀበል ግዴታ ነው። ከዛ ከተነሳን ነው ለሁሉም የምትሆን የአንዱም የብቻ ያልሆነች ሀገር መገንባት የምንችለው። አሁን እየተካሄደ ያለው ምንድን ነው? የኔን ማንነት ከራስህ ላይ መክፈፍ አትችልም። የራስህን ማንነት መናገር አትችልም። እኔ ኦሮሞ ነኝ ስትል እንዴት አንተ ኦሮሞ ነህ የሚለው አይነት አካሄድ የትም ሊያስኬድ አይችልም። እና ወደፊት አንተ የምትመኘው አይነት ሀገር እንዲመጣ ከተፈለገ የመጀመሪያው ያለው ኢምፐርፌክት እንደሆነ ኢምፐርፌክትና ሪፕሬዘንታቲቭ እንዳልሆነ መቀበል ግዴታ ነው። ግን ስለ ፌዴራሊዝም አሁን ጠቅሰ ነበረ፣ በተወሰነ ቢሆን የራሳቸው ፌዴራሊዝም አዋቅረው ነበር ብለሃል። በፌዴራሊዝም ታምናለህ? በፌዴራሊዝም አሜሪካ ትተዳደራለች። ዱ ዩ ቲንክ አንዱ አሜሪካ ኒውዮርካዊ ነኝ የሚል ይመስልሃል? አሜሪካዊነቱ አይቀርምም ከኒውዮርኩነቱ? የፌዴራሊዝሙ አመጣጥ አስፈላጊ ነው። ሁለት አይነት ፌዴራሊዝም አለ። አንደኛው ፌዴራሊዝም ራሳቸውን የቻሉ ሀገሮች አንድ ላይ መጥተው የሚገነቡት ነው። ሁለተኛው ደግሞ በአንድ ሀገር ውስጥ ታፍ ነው ታጭቀው የኖሩ ብሔሮችና ህዝቦች የራሳቸውን ቤት ለመስራት በሚያደርጉት መልሰው ለመገንባት በሚያደርጉት ትግል የሚወለድ ነው። አሜሪካ ውስጥ የመጀመሪያው አይነት ነው። የተለያዩ ስቴቶች በእንግሊዝ ሲተዳደሩ የነበሩ አንድ ላይ መጡ። በሂደት መጀመሪያ ራሳቸው ልክ እንዳሁኑ ነበረ ያሉት የራሳቸውን ችሎ የኖሩ ኒውዮርኩን ራሱን ችሎ ኒው ኢንግላንዱም እንደዛው ራሱን ችሎ ነበር የሚለው። በሂደት ዲሞክራሲውና አብሮ መስራቱ አብሮ መኖሩ የጋራ ሀገር መገንባት አስችሏቸዋል። ህንድ ውስጥም እንደዛ አይነት እንቅስቃሴ እየተካሄደ ነው። እኛ ጋር ግን የተደረገው ምንድን ነው? ተጨፍልቀው አንድ ላይ የመጡ ብሔሮች ለመብታቸው ታግለው ፌዴራሊዝምን አምጥተዋል።
ይሄ ፌደራል ሲስተም አሁን ባለው አሁን እየተካሄደ ያለው አንደኛ የውስጥ ሉዓላዊነት ራሱ የላቸው ከላይ ያለው አሁንም ሌላ ገዢ ነው ያለው ከላይ የተጫነባቸው ሌላ ኃይል አለ ማለት ነው ሼርድ ሩል የላቸው በሂደት ግን በጋራ የሚያስተዳድሯት እኩልነት ያለባት የሀገሪቷን ዳቦ እኩል የሚቋደሱባትና እኩል ሊጡንም ዱቄቱንም ኮንትሪቢዩት የሚያደርጉበት ሀገር ከተመሰረተ ምናልባት እንደዛ አይነት ሊመጣ ይችላል ያም ራሱ ሆኖ ህብረ ብሔራዊ በሆነ ሀገር ውስጥ አንድ ወጣን ማንነት ሊኖር አይችልም ፈጽሞ ኢትዮጵያነት ብቻ መገለጫ ሊሆን የሚችልበት አይደለም ኦሮሞም ኢትዮጵያም ሊሆን የሚችልበት ሲዳማም ኢትዮጵያም ሊሆን የሚችልበት ሁለቱንም ይዞም ይሄድበት ለምሳሌ እንትሩን ሰድ ስፔንን ሰድ ካታላን ነው ራሱን የሚለው ከዛ ስፔን ዲሞክራቲክ ሰጥቶን ካታላን ስፔን ሁለቱንም ይዞም ይሄድበት እዚህ ሀገር ወሰደው አፍሪካንም አሜሪካንም ይሆንበት ምክንያቱም በላይ ባለው በጣሪያውም ላይ የራሱ ኮንትሪቢዩሽን ስላለ በዛ ሂደት ነውና አሁን ባለው ኢትዮጵያ ግን እዛ ላይ ግን ጆሃር ቀደም ይቅርታ የተመላለስኩ እንግዲህ ማለፍ ስለሌለብኝ ነው ቀደም ምን ብለሃል ራስህ የኢትዮጵያ ታሪክ ተብሎ የሚቀርበው ያማራ ነው ብለሃል አሁንም ብለሃል ህብረት ትሪት ላይ ምናምን ብለህ እንደውም ተክሳል አሁን ካለው ግን የስርዓት ገዢ ማን እንደሆነ እናቃለን አሁን አይጋጭም አይጋጭም ምክንያቱም ህዋት ሲመጣ በጣም ከዛ ከህዋት በፊት የነበሩትና አሁን ያሉት መንግስታት የተለያየ አላማ ነው ያላቸው ከዛ በፊት የነበሩት መንግስታት ህዝቡን በመጨፍለቅ አንድ ወጥ የሆነ በአማራ የበላይነት ስር የተገነባ ሀገር ነው መገንባት የፈለጉት ኤክስትራክት ሲያደርጉም የነበረው አማራውን በየቦታው በመላክ ህዝብን እያስተዳደረ ሪሶርስ ኤክስትራክት እንዳያደረገ ወደ ማከላይ መንግስት እንዲያደርግ ነበር የፈለጉት ህዋት እንደዛ አይነት አቀብ ሊኖረው እንደማይችል ጊዜውም እንዳለፈበት ብሔሮች እንደነቁ ተረዳ ከዚህ የተነሳ ፌደራሊዝምን አቋቋመ ፌደራሊዝም ለህዝቦች የተወሰነ መልስ ይሰጣል ኢንዳይሬክት ኤክስትራክሽን የወላይታውን ሪሶርስ ለመቦጥቦጥ እንደ ዱሮው ከሀገሩ ሰው ከመላክ ይልቅ እዛ ያለውን እየቀጠረ በቅጥረኝነት የሚያሰራበት ሁኔታ ነው ያለው እና ከዚህ ረገድ አሁን ባህሉን ግን ዲስፕሌይስ ማድረግ አልፈለገም አላስፈለገውም የሚፈልጉት ህዋቶች ሲመጡ በጣም በግልጽ ፖሊሲ ነው የመጡት እነሱ የሚፈልጉት አንድና አንድ ነገር ብቻ ነው የሌላውን ሀገር ቦጥቡጠው የራሳቸውን የገዢዎቹንና የራሳቸውን ሀገር መገንባት ነው በግልጽ ነው ይሄንን ያደርገው የመጡት አሁንም እያደረጉ ያሉትን ብታይ ኤፈርት የሚባለው ትልቁ ኩባንያ የህዋት ነው የትግራይ ነው የሚለው ወታደራዊ ተቋሙ ብታዩ የትግራይ ነው ሪሶርስ ኤክስትራክሽን ነው ባህሉን ግን መለወጥ እንደማይችሉም አይፈልጉም አይጠቅማቸውም እነሱ የቀድሞዎቹ ኢትዮጵያን ወጥ የሆነ የራሳቸውን ባህል መጫን ለነሱ ፖሊሲ ያስፈልጋል ነበር ለነዚህ ግን ነቁ እኛ እኮ ራሳችንን ሀብታም ለማድረግ የራሳችንን የበላይነት አቆይተን ሀገራችንንና የራሳችንን ህዝብ ለመገንባት የግድ ባህል መጫን የለብንም ባህላቸው እንደፈለጋቸው ይኑሩ ወርቃቸውና ቡናቸውን ስካልከልከሉን ድረስ ነው ያሁኑ እሺ እንግዲህ ብዙ አይገስ ብዙ ሄደናል እሱ ላይ እሺ የመጀመሪያ ዜግነት በኦሮሞነት እንደሆነ ማንነት ዜግነት አይደለም እሺ እሺ ማንነት ምንድነው ሁለተኛስ ምንድነው አሁን ባለው ሁለተኛ አሁን ባለው እኔ ኦሮሞ ነኝ ወደፊት በሚካሄደው ውስጥ ወደፊት በሚካሄደው ሂደቱ እኔ መጀመሪያ ኦሮሞ ነኝ አሁን ያለው ኢትዮጵያዊ የኔን አይነት ሰዎችና የኔን ማንነት ኢንተርቴን ሊያደርግ የሚችል አይደለም ራሴን በዛውስ ማየት አልችልም ስለዚህ ኢትዮጵያዊነትን ማየት አትችልም ኢትዮጵያዊ ነኝ ማለት አትችልም በማንነት ደረጃ ከመጣ አሁን ያለው የኢትዮጵያ ማንነት ተብሎ የሚቀርበው ነገር ኢትዮጵያዊ አይደለም እኔ ሊወክለኝ አይችልም እንደ የማንነት ጥያቄ ላይ ከመጣ ዜግነት የኢትዮጵያን ፓስፖርት ነው ያለኝ ዜግነት ነገ አሜሪካ ሊኖር ይችላል ተነጎዳ የኖርዌይን ሊኖር ይችላል ማንነቴ ግን የኔን ያደኩበትን ማንነት የሚያንጸባርቅ ሁለተኛ ማንነት እስከሌለ ድረስ ዛሬም ነገም ወደፊትም የኔ ማንነት ኦሮሞ ነው የሚሆነው ምን ያህል ግልጽ እንደሆነ ባላቀም ግን በኢትዮጵያዊነት እንደማታምን ነው እስከገባኝ ድረስ የሚሆነው ምክንያቱም የማመን ጉዳይ አይደለም ይሄ የማንነት ጥያቄ ነው ሶስት ነገሮችን እኔ እየተምታቱ ያለ የማንነት ጥያቄ አለ የዜግነት ጥያቄ አለ የእምነት ጉዳይ አለ ታምናለ በኦሮሞነትም አላምንም ማመን ይሄ የእምነት እኮ የሃይማኖት ጥያቄ ነው የሃይማኖት ጥያቄ አይደለም እየተነሳ ያለው የማንነት ጥያቄ ነው አንተ ማን ነህ አንተ ዩሱፍ ነህ ዩሱፍ ነህ ዩሱፍነትህ የሚገልጥህ ያባትህ ያደክበት ያንተ ፕሮፌሽን ያንተ ሳይኮሎጂ አለ በዚህ ረገድ ያንተ ማንነት ዩሱፍ ነው ከዛ ዩሱፍ ኢንጂነሩ ልትሆን ትችላለህ ኢንጂነር ዩሱፍ ኢንጂነር ሆነ ስትመረቅ ኢንጂነርስ ካልሆንክ ድረስ ግን አንተ ዩሱፍ ነህ ማለት ነው ዜግነቴ ኢትዮጵያዊ ነው እኔም በኢትዮጵያዊነቴም እኮራለሁ የመጨረሻው ግን ምንድነው የመጨረሻ አይደለም በመሰረቱ ስለ አሁን ሰሞኑን ደግሞ ኦሮሞ ፎቢያ ብለህ ጀምራል
ምን ማለት ነው የኦሮሞፎቢያ ማለት? የኦሮሞ ጥላቻና ፍራቻ ማለት ነው። ኦሮሞፎቢያ የሚለውን ቃል ዜኖፎቢያ ከሚለው ያንድን ማህበረሰብ ያንድን ብሔር ያንድን ዘር ኢራሽናል በሆነ መልኩ የመጥላትና የመፍራት ሂደት ነው። ይሄም ማለት ምንድነው? በታሪካዊ በባህላዊ በተለያዩ ምክንያቶች የተነሳ አንድ ማህበረሰብ ወይም አንድ ቡድን ስለሌላው ቡድን ዲቨሎፕ የሚያረጋቸው የተሳሳቱና መጥፎ አመለካከቶች ይገነባሉ። እነዚህ አመለካከቶች በፖለቲካ ኃይልና በወታደራዊ ኃይል እንዲሁም በሚዲያ ፕሮፓጋንዳ ሲደጋገፉ ስለዛ ህዝብ በእውነት ላይ ያልተመሰረተ ኢራሽናል የሆነ ፍራቻና ጥላቻ ይገነባል። ኢትዮጵያ ውስጥ የኦሮሞ ህዝብና ትለይ ያማራውና የትግሬው ኃይል ኦልሞስት ለ500 አመት ሲዋጋና ሲጋጭ ነበር። በዚህ ግጭቶች ውስጥ የተገነቡ በጣም ጸረ ኦሮሞ የሆኑ አመለካከቶች አሉ። መጀመሪያው ኢንካውንተር ላይ 16ኛው ክፍለ ዘመን ላይ ስታዩ ኦሮሞውን እንደ አውሬ ማየት እንደ አረመኔ ማየት ሂደት ነበር። በከዛ የኦሮሞ ኃይል ከተሸነፈ በኋላ ደግሞ ኦሮሞ በጣም ኢንፊሪየር እንደሆነ ዝቅተኛ እንደሆነ የሚያቀርብ ሊትሬቸር ታያለ። ከዛ በኋላ ደግሞ ኦሮሞ ተነስቶ ማንነቱን ለመገንባት ሲንቀሳቀስ እንደገና ያ አስፈሪው ኦሮሞ እንደገና ተመልሶ በሚዲያ ፕሮፓጋንዳ በመጽሐፍቶች ውስጥ የሚቀርብበት ሁኔታ ታያለ። እና ከዚህ ረገድ አሁን የኦሮሞ ነገር ሲነሳ ለምሳሌ እኔ ያልኩት ነገር አንድ ሶማሊ ቢል እኔ ያልኩት ነገር አንድ ወላይታ ቢል ማንንም እዚህን ያለ አብደም ኦሮሞ የሚለው ቃል ሲመጣ ኦሮሞ የሚለው ቃሉ ብቻ ሲመጣ ደሙ ይፈላል አብዛኛው ሰው በሚዲያ ውስጥ። ለምሳሌ በቅርቡ ወደ 6 ወር አካባቢ ነው እና አንድ ጓደኛዬ የኦሮሞ ሙዚቃና የኦሮሞ ባህልን የሚያሳይ እንደ ጃዝ ባር አይነት ኢትዮጵያ ውስጥ መክፈት ይሞክራል አዲስ አበባ ውስጥ ይፈልጋል እና የቢዝነስ ኢንቨስተሮችን ምናምን ሲያነጋግራቸው ጓደኞቹ በጣም አብሮት ያንጋውት የሚያደርጉት በጣም በገረመው መልኩ የሚያቀርቡት ምንድነው? ዴሄኮ ዘረኝነትን ማስፋፋት ነው። የጉራጌ ክትፎ ቤት አለ፣ የትግሬ ጥሩ ምግብ ቤት አለ። የኦሮሞ ሲመጣ ግን ዘረኝነት ነው። የኦሮሞ ሲመጣ ግን ፍራቻ ነው። ይሄ የራሱ የሆነ ባህላዊ ታሪካዊ ማህበራዊ ኮንስትራክትድ የሆነ ጸረ ኦሮሞ አመለካከት አለ። ይሄ ደግሞ አደገኛ ካንሰር ነው። ይሄ ለኢትዮጵያ አደገኛ ካንሰር ነው። ምክንያቱም የኦሮሞ ማህበረሰብ ከእንግዲህ ተመልሶ አቀርቅሮ የሚሄድበት ዘመን አልፏል። ከእንግዲህ የኦሮሞ ማህበረሰብ የኦሮሞ ብሔር የኦሮሞ ህዝብ የራሱን እድል በራስ የመወሰን ትግሉን ምንም ነገር ወደ ኋላ ሊመልሰው አይችልም። ይሄ እንደዚህ የተነሳሳና የተደራጀ የተጠናከረ ማህበረሰብ ባለበት እንዲህ አስቀያሚ የሆነ ፍራቻና ጥላቻ በህዝብ ውስጥ የሚያራምዱ አሁን ባለፈው 3 ሳምንት ያየው ነገር አለ። ሲደረግ የነበረው ፕሮፓጋንዳ ሲወረወሩ የነበሩትን ቃላቶች ስታያቸው ዝም ብለው ተራ ባለፈው ሳምንት የመጡ አይደለም። እኔ ያልኩት ቃል የቀሰቀሰቻቸው እነዛ በእውነት ላይ ያልተመሰረቱ ኢራሽናል የሆኑ ፍራቻዎችና ጥላቻዎች አሉ ማለት ነው። እነዛ ጥላቻዎች ናቸው ሲነኩ የሚገነፍሉት። እና ሁሌም የኦሮሞ ቃል ስሙ ሲጠራ የኦሮሞ ጉዳይ ሲጠራ ሌላ ይቅርና እዛ ሀገር አሁን ብአዴን አለ፣ ኦህዴድ አለ፣ የደቡብ ፓርቲ አለ። እንደ ሎሌ እንደ ጀሌ የሚጠራው ማን ነው? ሁሌም ኦህዴድ ነው። ብአዴን ሲጠራ አታይም፣ አልፎ አልፎ ነው የሚጠራው። እና ይሄ የሚያሳይ ምንድን ነው? ማህበራዊ ኮንስትራክት የሆኑ ጸረ ኦሮሞ አመለካከቶች በህዝቡ ውስጥ በሚዲያው መንግስት የሚጠቀምባቸው ምሁራኖቹ ፕሮዲውስ የሚያደርጉት ሂደት አለ። ይሄን ደግሞ ምሁራኖቹ በምሁራን ደረጃና በፖለቲካ አመራሩ ደረጃ የሚደረገው ለምንድን ነው? ኦሮሞን ከስልጣኑ ለማቆየት ነው። ስልጣን መጥቶ ከእንዳይጋፋ ኦሮሞ ማጆሪቲ እና ላርጅ ከመሆኑ የተነሳ ሰብስታንሻል የሆነ ማህበረሰብ ከመሆኑ የተነሳ ትልቅ ኢኖ ኢኮኖሚ ላይ ከመኖሩ የተነሳ ሲመጣ የስልጣን ጥያቄ የሚያነሳ ነው። ለስልጣን የሚጠጋ ከሆነ ስልጣን የሚነጥቀው በትንሽ ወርውረህ የሚቀር አይነት ኃይል አይደለም። ስለዚህ ይሄንን ህዝብ ወደ ስልጣን እንዳይጠጋ ምን ታደርገዋለህ? የተቀረውን ህዝብ እሱን እንዲጠላውና መጡልህ፣ ሊደመስሷችሁ ነው፣ ሊጨርሷችሁ ነው፣ ሊገነጣጥሏችሁ ነው፣ ሊያጠፏችሁ ነው የሚል ሂደት ታያለህ። ኢትዮጵያ ውስጥ የብሔር ጥያቄ ያነሳ ኦሮሞ ብቻ አይደለም፣ ኦገዴን እየተዋጋ ነው። ሞር ራዲካል በሆነ መልኩ ከኦሮሞ ሲዳማ አላቸው የራሳቸው ሊብሬሽን ፍሮንት፣ አፋሮች አላቸው። ሁሌ ግን እንደ አደገኛ የሚቀርበው የኦሮሞ ነው። እና ይሄ የራሱ የሆነ ታሪካዊና ባህላዊ መሰረት አለው ለማለት ያለ። ኦኬ፣ አሁን እንደ ከአነጋገር እንደተገለጽኩት በብዙ አቅጣጫ የኦሮሞ ትግል ላይ ነው። የኦሮሞ ትግል ወዴት ነው የሚሄደው? ታላቂቷ ኢትዮጵያ ለመገንባት ነው ወይስ ታላቂቷን ኦሮሚያ ለመገንባት ነው? ወዴት ነው የሚሄደው? የኦሮሞ ህዝብ ትግል ሶስት አላማ አለው። እሺ። አንዱ አላማ ኢኮኖሚያዊ ነው። እንደምታውቀው የራሱ ኢኮኖሚ ያለው የለማ መሬት ላይ ያለው ህዝብ ነው። ሆኖም ግን ከድሮም ሆነ ዛሬ ከዛ ኢኮኖሚ የበይ ተመልካች ሆኖ የሚሰደድበት፣ የሚታሰርበት፣ የሚሰቃይበት፣ ከመሬቱ የሚፈናቀልበት ማህበረሰብ ነው። የመጀመሪያው በራሱ ኢኮኖሚ ላይ ባለቤት የመሆን ጥያቄ ነው።
የሁለተኛው ጥያቄ የማንነት ጥያቄ ነው። ኦሮሞ ህዝብ የራሱ ታሪክ አለው፣ የራሱ ማንነት አለው፣ የራሱ ቋንቋ አለው፣ የራሱ ታሪክ አለው፣ የራሱ ስልጣኔ ያለው ማህበረሰብ ነው። በዛ ስልጣኔ በራሱ ስርዓት በራሱ ሀገር ላይ በማንነቱ በራሱ ስርዓት መተዳደር ይፈልጋል። ሁለተኛው ሶስተኛው ጥያቄ የራስን በራስ የማስተዳደር ጥያቄ ነው። በባዕድ መተዳደር አይፈልግም። ፌዴራሊዝም ማለት ነው። ይቅርታ፣ ፌዴራሊዝም ሊሆን ይችላል ላይሆን ይችላል። ራሱን በራሱ የማስተዳደር ጥያቄ ነው። የሰልፍ ትርምን የመገንጠል አይደለም። ይቅርታ፣ ኦሮሞ ሁለቱም ሊያዋጣው ይችላል ከተመቸውና መጀመሪያ የመጀመሪያው ጥያቄ በራሱ ክልልና በራሱ ማህበረሰብ ውስጥ ጣልቃ ገብነት በሌለው መልኩ ራሱን የራሱን በራሱ ላይ ስልጣን የመኖር ሰልፍ ሩል የሚለው ጥያቄ ነው። ከዛ በኋላ ከሌላው ማህበረሰብ ጋር የሚያደርገው የፖለቲካና ማህበራዊ ቁርኝነት ሊኖረው ይችላል። ያም ሊያዋጣው ይችላል። ያም ሆነ ይህ ግን ምንም ኦሮሞ ፈቀቅ እልፍ የማይለት ነገር ምንድን ነው? ከእንግዲህ በኋላ የራሱን ንብረት አንዱ ዘርፎ ሲሮጥ የሚያቀበልበት ቁጭ ብሎ የሚያይበት ዘመን ሊኖር አይችልም። በራሱ ማንነት የሚሸማቀቅበት የሚቀለድበት ዘመን ኦቨር ነው። ተመልሶ ሊመጣ አይችልም። በራሱ ቀይ ላይ ሌላ ሰው መጥቶ የሚያስተዳድርበት ምንም ሂደት አይኖር ሊኖር አይችልም። በእነዚህ ሶስቶቹ ላይ ናቸው። እነዚህ ሶስቱ ከተረጋገጡ በኋላ ከሌላው ግሬተር ኢትዮጵያ ብቻ አይደለም ግሬተር አፍሪካንም ሊገነባ የሚያስችለው ውስጣዊ ፖለቲካዊ ማህበረሰባዊና ታሪካዊ ብቃት አለ። ግን ግሬተር ኢትዮጵያን ለመገንባት ግሬተር አፍሪካን ለመገንባት ሎሌ አይሆንም፣ ባሪያ አይሆንም፣ በማንነቱ አይሳቀቅም፣ የራሱን ንብረት አሳልፎ አይሰጥም። ማንም ሰው ቢሆን ከራሱ አልፎ በራሱ መቃብር ላይ ቤት አይሰራም። ለመኖሪያ ነው ቤቱን የሚሰራው። እራሱ እየኖረ ነው እንጂ ቤት የሚሰራው። ለራሱ ውጪ ዝናብ እየዘነበበት ሌላ ሰው ቤት አይሰራም። ስለዚህ የኦሮሞ ህዝብ ትግል መጀመሪያው በመጀመሪያ የራሱን ጥቅም የማስጠበቅ የራሱን ማንነት የመከላከል የራሱን ከማንኛውም የውስጣዊና ውጫዊ ጥቃት የመከላከል ነው። ከዛ በኋላ ከሌላ ህዝብ ጋር በሚደረጉ ድርድሮች የኦሮሞን ህዝብ ትግል ከሌላው ለየት የሚያደርገዋል። ኢትዮጵያ ከሚሉት ኃይሎች ውስጥ የእኛ ትግል በጣም ቀላል ነው። እኛ እራሳችንን ከበዳይ ከጨቋኝ ስርዓት ከበዝባይ ስርዓት ማላቀቅ እንፈልጋለን። ይሄን ስናደርግ እንደ ኦሮሞነታችን እንታገላለን። ይሄንን ስንል የሌላው ህዝብ ጉዳይ አያገባንም ማለት አይደለም። ግን ለሌላው ሰው ሄደን እኛ እናቅልሃለን አንለው። ወላይታን ሄደህ አንተ ተጨቁናሃልና በእኛ መንገድ ሂድ አንለው። አንተ ተበድለሃልና በእኛ መንገድ ሂድ፣ አይ እኛ እንናገርልህ፣ እኛ ለአንተ ሊቀመንበር እንሁን፣ እኛ የአንተ አፈቀላጤ እንሁን አንለም። እኛ ለራሳችን እንናገራለን። ወላይታው ለራሱ ሲናገር በጋራ የጋራ አላማና የጋራ ስትራቴጂ ነድፈን እንታገላለን። ታግለናል። ትላንትና ከህዋቶች ጋር ታግለናል፣ ከኤርትራኖች ጋር ታግለናል፣ ከኦጋዴኖች ጋር ታግለናል። ዛሬ ከአማራው ጋር ስንታገል ነው ያለነው። ከኦጋዴኑ ጋር አብረን እንሰራለን። ይህ ስንል ግን በእነሱ ጉዳይ ውስጥ ጣልቃ ገብተን ራሳችሁን ለምን ወላይታ አላችሁ፣ ራሳችሁን ለምን በዚህ መልኩ አደራጃችሁ አንልም። ካልተጠየቅን በስተቀር ከተጠየቀን ሀሳባችን እንሰጣለን። ካልተጠየቅን ግን ገብተን ይሄ ነው ለእናንተ የሚያዋጣው ብለን እንናገርም። የመጀመሪያው ግን ለምን እድል ለምን አይሞከርም? አብሮ የመኖር ለምንድን ነው የመጀመሪያው ምርጫችሁ ያልሆነው? መቼም ቢያልን መቼም ቢያል እኛ እኮ ምን ቢያል አልነው። የመጀመሪያው ምርጫችሁ አሁን ነገር እንደ ተሳተፍንበት እኮ አይደለም እንዴ? የደርግ ስርዓትን ተዋጋን ከማናው ህዝብ ጋር ስርዓቱን ገለበጠ። እንደ የደርግን ስርዓት አብሮ ይሞከር ተባለ፣ ተሞከረ፣ ገባን። እያወቅንም መሰሪ መሆናቸውን መለስ እያወቅንም ገባንበት፣ ሞከር ነው እዛ ውስጥ እያሉ የኛ መሪዎች የኛ አመራሮች ቢሮ ውስጥ እያሉ ነው ግንባር ግንባራቸውን በሽጉጥ የተመቱት። እንዴት ነው ያልሞከር ነው? ሞከር ነው። ዛሬ ብቻ አይደለም እንጂ የአጼ ኃይለ ስላሴን ከገለበጠ ውስጥ የኦሮሞ ህዝብ ንቅናቄ ነው። የኦሮሞ ህዝብ ንቅናቄ ያንን ስርዓት ከገለበጠ በኋላ የኛ መሪዎች የኛ ምሁራኖች እንደነ ኃይለ ፊዳ እንደነ ባሮ ቱምሳ ከነበረው የተማሪዎች እንቅስቃሴ ጋር ከዛም በኋላ ደግሞ ከጊዜያዊ መንግስት ጋር በመሆን ለኦሮሞም ህዝብ የምትሆን ለሌላውም ህዝብ የምትሆን ኢትዮጵያን መገንባት ሞከሩ። ስልጣን የያዙት ኃይሎች ግን በኦሮሞ ህዝብ መቃብር ላይ በኦሮሞ ህዝብ ጫንቃ ላይ የራሳቸውን ጥቅም ታስከብር ኢትዮጵያ መገንባት ሞከሩ። እምቢ ብለን ተነስተን የትግል ቀጠልንበት። በ1991ም ሞከርን አብረን አሁን ያለውን የፌዴራል ስርዓት አብረን የጻፍነው የእኛ ምሁራን ነው ናቸው የጻፉት። አሁንም ያሉትም ሰዎች ልክ ከነሱ በፊት እንደነበረው በእኛ ጫንቃ ላይ በእኛ ንብረት ላይ የራሳቸውን ኢትዮጵያ የራሳቸውን ማንነት የራሳቸውን ጥቅም መጫን ፈለጉ። አንፈልግም፣ ጥለን ወጣን። ወደፊትም ቢሆን ከማንኛውም ህዝብ ጋር ለኛም ለሌላውም የምትሆን ሀገር ለመገንባት እንታገላለን። ማናደርገው ግን በእኛ ጫንቃ ላይ በእኛ ንብረት ላይ በእኛ ማንነት ላይ እየተረማመዱ የሌሎችን እኛ ሎሌ ሆነን ገበታ ይዘን መብራት እያበራን ሌላው የሚበላበት ሀገር አንገነባም። አብረን ተቋድሰን እኩል ቁጭ ብለን የምንበላበት ሀገር ለመገንባት ከማንም በላይ ደስ ይለናል። ግን ከመቼውም መቼም ቢሆን መቼም
እኛ በር ላይ ሆነን ዘበኛ ሌላ ኮስት የሚበላበት ሂደት አናደርግም። ግን ወጣት ጃር ምን ይባላል መሰለ ብዙ ጊዜ እሱ ብዙ ያንተ ስቴትመንቶች ራሱን ነው የሚወክሉት ይባላል። እንደው ምን ያህልስ ማወቅ ይችላል ለምሳሌ ያንተን የሚደግፉ ወይም ያንተን ስቴትመንት አሁን የምናወራቸው ነገር በሙሉ የኦሮሞ ህዝብን በብዛት የሚወክሉ ናቸውስ ማለት ይችላል? እንደው ባጭሩ እሱን እንግዲህ አንተ ሚዲያ ነህ ሰርቬይ ማድረግ ትችላለህ። ሄደህ እኔ ነኝ የጠየቀውን ጥያቄ ሄደህ መጠየቅ ትችላለህ። ግን አንድ ነገር አረጋግጥልሃለሁ። እሺ እኔ ምለውንና ከኔ ወጣ ያሉት ኢትዮጵያ የሚሉት ኦሮሞ ያሉን ሰዎች እንምጣና እስቲ ኦሮሞ ፊት ለፊት እንከራከር እና ኦሮሞ የትኛው እንደሚደግፍ እንሞክረው። ኦኬ በጣም ቀላል እኛ እኮ እያልን ያለ ነው እኛ ለኦሮሞ ህዝብ እንናገራለን አይደለም መጀመሪያ ለራሳችን እንታገላለን። ጃዋር መሐመድ እንደ ኦሮሞ ኢትዮጵያ ውስጥ በቀለ ኡልባና ኡልባና ለይሳና በቀለ ገርባ የተጨቆኑት የታሰሩት ኦሮሞ በመሆናቸው ወደ 20 ሺህ በላይ የሚሆኑት እስረኞች እስር ቤት ያሉት ኦሮሞ ስለሆኑ የሚታገሉት የራሳቸው ነጻነትና የኦሮሞ ህዝብ ነጻነት የተቆራኘ የማይለያይ በመሆኑ የሚነሳ ነገር አለ። በኢትዮጵያ ፖለቲካ ውስጥ የግለሰብ ነጻነት ይቀድማል። ቲዮሬቲካሊ የግለሰብ ነጻነትና የግለሰብ መብት ይቀድማል፣ አስፈላጊ ነው፣ ፕራዮሪቲ ነው። ግን አንድ ሰው ብቻውን መብቱን ማግኘትም አይችልም፣ አንድ ሰው ብቻውን መብቱን አይነፈግም። በጣም ጥቂት በሆኑ እንደ ጋዜጠኞች ባሉ እንደዚህ በጣም ስፔሲፊክ ፕሮፌሽን ካልሆነ በስተቀር በማንኛውም ፖለቲካ ማህበረሰብ ውስጥ ግለሰቦች የሚጨቆኑት ግለሰቦች የሚጎዱት የአንድ የፖለቲካ ወይም የማህበራዊ ቡድን አካል ሲሆኑ ነው። እነዛ ግለሰቦች አንደኛ ከዛ ጭቆናና አፈና ሊወጡ የሚችሉት በኮሌክቲቭ ስትራግል በጋራ ትግል ነው የሚወጡት በዛ ማሉ በማህበረሰብ ውስጥ። ከዛ በኋላም የሚያገኙዋቸው መብቶች ለምሳሌ እኛ ለቋንቋ ታገለን ብዙ እና አቡከር ሙሳ እና ኃይሌ ፊዳል ቋንቋን ለማሳደግ ባደረጉት ትግል ተገደሉ። እኛ መብቱን አገኘን። እኛ ይሄን መብት እናገኘው ኃይሌ ፊዳ ብቻውን ሊያወራው አይችልም። ከኦሮሞ ህዝብ ጋር ነው ሊያወራው ሊያሳድገው የሚችለው። መብት ሲባል የግለሰብና የቡድን መብትን ፈጽሞ ለነጥለው ለተራ ሲል እና ያንተ ጥያቄ የጃዋር አመለካከት የሁሉን ኦሮሞ ሊወክል ይችላል? የሁሉንማ ሊወክል አይችልም። እንደ ባብላጫው ብዬ ነው ያንን ሰርቬ አድርገው። አንተ ምን ይመስላል ያንን ሰርቬ አድርገው? እሺ ሶስቱ ላይ ኦሮሞ የሚስማማበት አለ። ኦኬ እኔም ሆንኩ ማንኛውም ኦሮሞ ማይ ምንም ማንለያይበት ነገር አለ። ኦኬ ኦኬ ኔቨር አንድ በባዕድ አንተዳደርም። በሌላ ኃይል የኛን ንብረት እየዘረፈ በእኛ ላይ አስተዳዳሪ ሆኖ የሚሄድበት የለም። ሁለተኛ በማንነታችን መቼም አንሸማቀቅም ሊፈቀድ አይገባም። ኦኬ ሶስተኛ በኢኮኖሚያችን ላይ በራሳችን ሪሶርስ ላይ የኛ ህዝብ የፕራይመሪ ባለቤት ነው። በዚህ ጉዳይ ላይ የፈለገህን ኦሮሞ ሄድና ጠይቅ። ያንን አንድ ወልስ እንደሚሰጥ እርግጠኛ ነኝ። ግን ምንድነው ትላለህ ሶሉሽኑ? ወጣት አንድ ፖለቲከኛ ወይማ እንደው ከሌላው ለየት ያለ አይን አለህና ምንድነው መፍትሄው ትላለህ ለዚህ ሁሉ ጣጣ? ትግል ሁለት አይነት ትግል ነው የሚካሄደው። አንደኛው ከአባሁኑ ግዜ ስራ ላይ ያለውን ጨቋኝ ስርዓት የመገልበጥ ነው። ሁለተኛው ደግሞ ሆሪዞንታሊ በህዝቡ ውስጥ ያለውን አመለካከት የማስለወጥና የክርክር የውይይት አሁን እየተካሄደ ያለውን አይነት ክርክር ወደ ስድብና ወደ ተራ አልባሌ የሆነ ወሬ ከመግባት ፈንዳም። እነዚህ አሁን ዛሬ የምናወራቸው ጥያቄዎች የዛሬ 50 ዓመት የተነሱ ጥያቄዎች ናቸው። በአዲስ ሁሌ እየቀሰቀሱ የሚከዱበት ምክንያት አይገባኝም። ስለዚህ ሁለት ነገር መደረግ ያለበት አንደኛ ስርዓቱ ላይ መታገልና ነጻነት እንዲመጣ ዲሞክራሲ እንዲመጣ አንተ የምትላቸው ጥያቄዎች በሰላማዊ መንገድ የሚፈጸሙበት መንገድ ማስፈልግ ያስፈልጋል። በሁለተኛ ግን በአሁኑ ወቅት ተጨቆን በምንለውና ለነጻነት እንታገላለን በምንላቸው ምሁራኖችም ሆኑ አክቲቪስቶች መካከል ያሉ ልዩነቶችን ለማጥበብ ያን ልዩነቶችን ለክርክር ማቅረብ አስፈላጊ ነው። አንተ ለምን ተናገርክ ብለህ ካልገደልኩ ካላፈንኩ ስምን ካላጠፋህ ማለት ከጨቋኙ ወያኔ መባስ እንጂ ምንም ለውጥ አይመጣም። እንደዛ አይነት ነገር ደግሞ አንድ ነገር ለመጨመር ፈልጋለሁ። በተለይ በኦሮሞ ላይ የሚደረገው ጋጋታ ያጠነክረናል እንጂ አያደክመንም። ከኔ በፊት የነበሩ የኦሮሞ ወጣቶች እኔ ለተናገርኩት ተሰቅለዋል። ሰሞኑን አይተው እንደሆነ ጎሰኛ፣ ዘረኛ፣ ጠባብ አይደለም ይላል። ከኔ በፊት የነበሩት በ1970ዎቹና 80ዎቹ ኢቭን 90ዎቹ ውስጥ ጠባብ ብሔረተኛ በላጭ ወገባቸው ላይ ወረቀት እየተለጠፈ ተገሏል። የኦሮሞን ህዝብ ትግል አንድ ስንዝር ወደ ኋላ አልመለሰውም፣ ወደፊት አይመለሰውም። የኛ ትግል በሚሊዮኖች የምንሳተፍበት እንጂ ጃዋር ወጣ ብሎ ስለተናገረ አይደለም። በሚሊዮኖች ተሰልፈውበት አንዱ ሲወርቅ ሌላው ያን የወደቀበትን አርማ እያነሳ የሚሄድበት ነው። እስከዛሬ ባደረግናቸው ትግሎች ውስጥ
አንጸባራቂ የሆኑ ድሎችን እያስመዘገበን የመጣ ነው። ወርቅዬ የሆኑ ወንድሞቻችንን እህቶቻችንን እያጣንበት የመጣ ነው። አሁንም እያጣን ነው። ዛሬ ነገም እናጣለን። ድል እስክናደርግና ህዝባችንን የሚገባውን መብት እስክናጎናጸፍ ድረስ ወደኋላ የሚመለስ ነገር አይደለም። ስለዚህ ወደ ስድብ የሚመጡ ሰዎች ሊያስቡበት ይገባል። ዛሬ የሚሳደቡ ሰዎች ትላንትና ገዢዎች ነበሩ። ገዢዎች ነበሩ። ሀገር ሲያስተዳድሩ የኔን ወንድሞች ሲጨፈጭፉ የነበሩ ሰዎች ናቸው። የኔን አባቶች ሲጨፈጭፉ የነበሩ ናቸው። ሲጨፍጭፈው የመንግስት ኃይል ይዘው የመንግስትን መሳሪያና ቢሮክራሲ ደህንነት ይዘው የኦሮሞን ህዝብ ጥያቄ ማፈን ካልቻሉ በሬዲዮና በኢንተርኔት ማፈንና ማዛባት እንችላለን ማለት የባሰበት አባዜ ነው፣ እብደት ይመስለኛል። እንዳውም የባሰ ቁርጠኛ እንድንሆንና የባሰ ተጠናክረን እንድንቀጥል የሚያደርገን ነው የሚሆነው። ወደ ቀድሞ ለመለስና ምናልባት አሁን አንድ ነገር አለ ብዙ ሰው የሚለው ነገር፣ ለምሳሌ አሁን አገሪቷ ባለችበት ቀውስ ውስጥ ሁሉም በአንድነት ትግል በሚያደርግበት ወቅት የአንድን ብሔር ጥያቄ መዞ እንደውም አንተነ እንደውም የተባለው ጀዋር መዞ ይሄን ነገር ርዕስ ሰጥቶ ህዝቡ እንዲያወራበት ምናምን ኢሹ መፍጠር በራሱ ምን ያህል ፌር ነው? ሁለት ቁም ነገር ያለ ይመስለኛል። አንደኛ እኔ አልመዘዝኩም፣ በሚዲያ ነው የተጋበዝኩት እንድተነትን። ስለ ኢትዮጵያ ተጠየቅኩ፣ ስለ ኢትዮጵያ መለስኩ፣ ስለ ኦሮሞ አላወራሁም። ስለ ሙስሊም ስጠየቅ ስለ ሙስሊም እናገራለሁ፣ ስለ መሬት ስጠየቅ ስለ መሬት እናገራለሁ። ስለ ኦሮሞ ህዝብ ስጠየቅ ስለ መሬት ስናገር ያልጮኸ፣ ስለ ሙስሊሙ ስናገር ያልጮኸ፣ ስለ ኢትዮጵያ ስናገር ያልጮኸ፣ ስለ ኦሮሞ ህዝብ ስናገር የሚያስጮኸው ምንድን ነው? ኦሮሞፎቢያ ነው፣ የኦሮሞ ጥላቻና ፍራቻ ነው። የኦሮሞ ህዝብ ጥያቄ ደግሞ ጀዋር ዛሬ ያደረሰው አይደለም። የኦሮሞ ህዝብ ጥያቄ የኢትዮጵያን ሲቀይራትና እዚህ ያደረሳት ጥያቄ ነው። ከዚህ የተነሳ ይሄ ነው ሁለተኛው ነጥብ አለ። ሁለተኛ አስፈላጊ ነጥብ አብሮ ስለመስራት ከማንም ባልተናነሰ አብሮ ስለመታገል ማውራት ብቻ አይደለም። ስትራቴጂ ቀይሼ አስተምሬያለሁ፣ አደራጅቻለሁ። ይሄን ታውቁታላችሁ። ያን ሳደርግ ግን ማንነቴን ጥዬ አይደለም፣ ህዝቤን ከድቼ አይደለም። አብሮ ትግልን እኔ እንደ ጂጊ ነው የማየው፣ እንደ ጉዛ፣ እንደ ደቦ ነው የማየው። ይሄ አንተ የደረሰ ገብስ አለ ስንዴ አለ እንበል፣ አብረህ ያንተን መጥቶ ቶሎ ጠራርጎ ለመጨረስ ያንተን አይዶ ለመከመር ሌላውን ለመከመር፣ አንተ ለጂጊ የምትጠራው ሰው ግን አንተ ጨድልኝ ስትለው የሚያቃጥልብህ ከሆነ ወይም ደግሞ አንተ አይዳ የከመርከውን የሚያፈርስብህ ከሆነ ያን ሰው ባጠራው ይሻላል ማለት ነው። ብቻህን ብትሞክረው ይሻላል። ስለዚህ አሁን እየተደረገብን ያለው ምንድነው? በኦሮሞ ላይ ባለፉት 10 አመታት ያላደረግነው ጥረት የለም ወደ መሀል ለመምጣት። እነዚህ ሰዎች አልተረዱን ሊሆን ይችላል። እስቲ ጠጋ ብለን እንረዳቸው፣ እስቲ አብረን እንስራ፣ እስቲ አብረን መስራት መቼም ሊያቀራርበን ይችል ይሆናል ብለን ትችት እየደረሰብን ከኛ ማህበረሰብ ውስጥ ቀረብን ወደ መሀል ሰራን፣ አይታችሁታል። በተለያዩ በማንቀበል አጸያፊ የሆኑ ግለ አመለካከቶች በሚተላለፉበት ትዕግስት አድርገን ቁጭ ብለን ተወያየን። ግን የኛ ትዕግስት የኛ ሆደ ሰፊነት በየዋህነት ነው፣ የኛ ትዕግስት በተስፋ ቁራጭነት ነው የተተረጎመ። ስለዚህ ወደፊት በምናደርገው ትግል ውስጥ እስካሁን ያገኘናቸውን ድሎች ለመናድ የሚሞክር ኃይል ጋር መስራት አንችልም። የማንነታችንን ማንነታችሁን ደብቁ፣ በማንነታችሁ አትኩሩ፣ ስለ ማንነታችሁ አትናገሩ የሚል ኃይል ጋር መስራት አንችልም። እስካሁን ያገኘናችሁ በራሳችን በራስ የማስተዳደር መብትን ትሬትን የሚያደርግ የኢትዮጵያን ፌዴራል ስርዓት ንጄ አህዳዊ ስርዓት ገነባለሁ ከሚል ኃይል ጋር መስራት አንችልም። ምክንያቱም እነዚህ ደማችንን አፍስሰን አጥንታችንን ከስክሰን ያመጣናቸው መብቶች ናቸው። እነዚህን መብቶች የሚጻረር ኃይል ጋር መስራት አንችልም። የሞክረን ነበረ፣ ምናልባት በሂደት ተረድተው ይመጣሉ ብለን ወደፊት በምናደርገው ውስጥ ከሌላው ማህበረሰብ ጋር በምናደርገው ትግል ውስጥ ይሄ ግልጽ መሆን አለበት። ራስን በራስ የማስተዳደር መብት፣ የቋንቋ መብት፣ የማንነት መብት፣ እነዚህ ለጥያቄ የሚቀርቡበት ሁኔታ ውስጥ መሄድ አንችልም። እነዚህን ጥያቄዎች እነዚህ የተጎናጸፍናቸውን ድሎች እኛ ብቻ አይደለንም፣ ጭቁኑ የሆነው ሰባና ከዛ በላይ የሚሆነው ብሔረሰብ የተጎናጸፋቸውን ድሎች የሚጻረሩ ኃይሎች ጋር አንሰራ። ምክንያቱም እኛ ወደ ተሻለ እንሄዳለን ስንል እነሱ ወደ ተባሰ ሊመልሱ ነው የሚፈልጉት። ወደ ባሰ መሄድ የሚፈልግ ማንም ሰው የለም። ወደ ተሻለ ለመሄድ ከፈለግን መሀከል ላይ ተስማምተን ወደፊት በጋራ የሚኖረን ሀገርና ማህበረሰብ ምን ይመስላል የሚለው ላይ ተደራድረን ተወያይተን ከሆነ እንሄዳለን። አይ አሁን ያገኛችሁትን እንናድና ቀድሞ ታግላችሁ ወደ ቀየራችሁበት ጨለማ እንመልሳችሁ የሚሉ ከሆነ አይ
እናንተም እዛው በያዛችሁት እኛም በራሳችን ብለን እንቀጥልበት ሂደት ነው የሚኖረው። እሺ ወጣት ፖለቲከኛ ጀዋር መሐመድ፣ ይሄ የመጨረሻው ጥያቄ ነው። የመጨረሻ መሆኑን ብቻ ሳይሆን ደግሞ ከሬስ ከከፈቱት አንተ ላይ ከከፈቱት ውስጥ አንዱ ሰንት ላይ መሰለኝ ሚኒሶታ ላይ የተናገርከው ንግግር ነው። ስለ ሙስሊሞች ስትራግል ወይም የሙስሊሞች እንቅስቃሴን ኮምፕሊትሊ ማለት ነው ከኦሮሞ ጋር ከኦሮሞ ህዝብ ትግል ጋር አገናኝተው የተናገርከው ነገር አለ። እንዴት አያውስ? እንግዲህ የተጋበዝኩበት ቶፒክ አለ። ሁለተኛ ደግሞ ሰፊውን ንግግር ያደርኩት በኦሮምኛ ነው። ጽሁፉን የጻፍኩት በኦሮምኛ ነው። የተጋበዝኩት በዛ እንድናገር ነው። ያንን ማዳመጥ አስፈላጊ ነው ማለት ነው። ለሚዲያ የማስተላልፈው ሜሴጅ ምንድን ነው? የኢትዮጵያ ቋንቋ አማርኛ ብቻ አይደለም። ቋንቋውን መተርጎምና መረዳት አስፈላጊ ነው። ይሄ የሚዲያ ሪስፖንሲቢሊቲ ነው። አማርኛ መጨረሻ ላይ ያስቀመጥኩት ነው። የተሰጠኝ ጥያቄ ምንድን ነው? በኦሮሞ ህዝብ ትግልና በሙስሊሙ ኢትዮጵያውያን ትግል መካከል ግጭት ነው ያለው ወይስ አብሮ መሄድ ይችላሉ ነው። ከዛ በፊት ተጠይቅ ያለው በኦርቶዶክስ ክርስቲያኖች የሃይማኖት መብት ትግልና በሙስሊሙ ትግል መካከል ቁርኝት አለ ወይ ተብዬ ተጠይቅ ያለው ዋሽንግተን ዲሲ ላይ አብራርቻለሁ። ለምን አብሮ መሄድ እንዳለባቸው መጠንቀቅ ያለባቸው ምንድን ላይ ነው የሚል የኦሮሞ ህዝብ እያደረገ ያለው ለብዙ አስርት ዓመታት የቆየ ትግል አለ። ሙስሊሙ አሁን የጀመረው ትግል አለ። እነዚህ ሁለቱ አብራ የሚያስኬዳቸው ታሪካዊ እና ነባራዊ ሁኔታዎች አሉ። ከዚህ ውስጥ ከኦሮሞ ውስጥ ሳይዘብል የሆነ ሙስሊም አለ፣ ከሙስሊም ውስጥ ሳይዘብል የሆነ ኦሮሞ አለ። ከዚህ የተነሳ ኦቨርላፒንግ ሜምበርሺፕ አለ። የኦሮሞ ህዝብ ትግል በራሱ ውስጥ የሃይማኖት መብት ትግል አለ። የሙስሊሙ መብት ብቻ አይደለም። የኦሮሞ ህዝብ ትግል የፕሮቴስታንት መብትን ያስከበረ ነው። የኛ አመራሮች፣ የኦሮሞ ትግል አመራሮች ብዙዎች ፕሮቴስታንት ነበሩ። እነዚህ ልጆች፣ እነዚህ አመራሮች አባቶቻቸው ለሃይማኖት መብታቸው ሲያደርጉ የነበሩት ትግል ነበር። ፕሮቴስታንቲዝምን በኦሮምኛ የመጸለይ መብታቸው እንዲከበርላቸው ከ1930ዎቹ ጀምረው ከፍተኛ ትግል ሲያደርጉ ነበር። ኦሮሞ ውስጥ የመሬት መብት፣ የሃይማኖት መብት፣ የቋንቋ መብት፣ የማንነት መብት ሁሉን ያቀፈ ሁሉ አቀፍ ትግል ነው ስናካሄድ ነበር። ስለዚህ የኦሮሞ ህዝብ ትግል የሃይማኖትን ትግል ይዞ የመጣ ስለሆነ አሁን የኢትዮጵያ ሙስሊሞች ትግል የሚያደርጉትም ከዛ ጋር አብሮ የተያያዘ የሚል ንግግር ነው ያደረኩት። ስለዚህ ከኦሮሞ ህዝብ ትግልና ከሙስሊሙ ህዝብ ትግል ጋር አብረው የመሄድ የሚያስችል እንጂ የሚያጋጭ ነገር የለም ነው ያልኩት። ግን እንደ ቃል በቃል ያልከውልን ጋርክ የኦሮሞ ህዝብ ነጻነት እስካላገኘ ድረስ የኢትዮጵያ ሙስሊሞች ጥያቄ አይመለስም። ይሄ ምንም ጥርጥር የለውም። ይሄንን ብለሃል አንደኛ። ሁለተኛ ጥያቄውን እኛም እስኪ ገባን ድረስ የሙስሊሙ ትግል የፍትሃዊ ጥያቄ ነው። ህገ መንግስቱ ነው እንደውም ከጠየቁት በጣም ትንሹን ደ ሊስት ማለት ይቻላል የተጠየቀ ጥያቄ ነው። መንግስቱን የጠየቁት የኦሮሞ ትግል ደግሞ የፖለቲካዊ ጥያቄ ነው። ይሄ አንድና አንድ ነው። አንተም ብለዋል ከቀደም ማለት ነው። ምኑን ነው የሚያገናኘው? ምክንያቱም የኢትዮጵያ መንግስት የኔ አናሊሲስ ትዝ ካላችሁ የኔ አናሊሲስ የኢትዮጵያ መንግስት እስልምናን ስለጠላ አይደለም የሚጨቁ ነው። የኢትዮጵያ መንግስት ሙስሊሙን ጣልቃ የሚገባው ኦርቶዶክስ ውስጥ ጣልቃ የሚገባው ሃይማኖት ስለጠላ አይደለም፣ ሃይማኖትን መቆጣጠር ስላለበት ነው። ሃይማኖትን መቆጣጠር የሚፈልገው አምባገነን ስለሆነ ነው። የኦሮሞን ህዝብ የሚያስረው የሚገለው አምባገነን ስለሆነ ነው። የኦሮሞን ህዝብ መብት መመለስ ያልቻለ መንግስት የሙስሊሙን መብት መመለስ አይችልም፣ የወላይታውን መብት መመለስ አይችልም፣ የመሬት መብት ማክበር አይችልም። ምክንያቱም አምባገነኖች ህዝብን የሚጨቁኑት በማንኛውም መልኩ በተለይ እንደ ህወሓት በጣም በጣም መልቲ የሆነ ስርዓት ህዝብን የሚጨቁነው ጥላቻ ስለተሞላበት አይደለም። የዛ ህዝብ መደራጀት ሃይማኖቱ በመስጊዱ ውስጥ ነጻ ከሆነ የኦሮሞ ማህበረሰብ ለምሳሌ የባህል ጭቆና ያደርስበታል፣ የመሬት ነጠቃ ያደርግበታል። ያን የሚያደርግበት ይሄ ህዝብ ከተደራጀና ከተረጋጋ ለስልጣን ያሰጋኛል ስለሚል ነው። የሙስሊሙንም ከሆነ ያ ነው። ስለዚህ የኦሮሞ ህዝብ ነጻ እስካልወጣና ጠንካራ እስካልሆን ድረስ አንዱ ይሄ ነው። ሁለተኛ ደግሞ የኦሮሞ ማህበረሰብ ውስጥ ላርጅ የሆነ ሙስሊም ፖፑሌሽን አለ። የኦሮሞ ህዝብ ጥያቄ እነዚህን ሰዎች የሚያሳትፍ ነው። ከዚህ የተነሳ ለብቻው ለተወሰነ ሙስሊሞች መብት ሊሰጥ አይችልም። የኦሮሞን ሙስሊሞች መብት፣ የኦጋዴኖች ሙስሊሞች መብት፣ የአፋሩን መብት እየገፈፈ የተወሰኑ ሙስሊሞችን የትግራይ ሙስሊሞችን መብት አከብራለሁ ማለት አይቻልም። ምክንያቱም ሁሉም ማህበረሰብ የተወሳሰበ ነው። ለዚህ ነው ኢትዮጵያ ውስጥ ደጋግሜ የምለው ነገር አለ። የኦሮሞን ህዝብ መብት ሳታስከብር ዲሞክራሲ ማምጣት አትችልም ነው የምለው። ይሄን የምለው ለምንድን ነው? አንድ ስርዓት አንድን ማህበረሰብ ውስጥ በዛ ውስጥ ያሉትን እንደ ማህበረሰብ የሚጨቁን ከሆነ ኢ ዲሞክራሲያዊ ነው፣ አምባገነናዊ ነው። አምባገነናዊ ከሆነ ደግሞ ሁሉንም
የሚንሰራሩ ማህበረሰቦችን ይጨቁናል። ያንን ለማልፈልገኝ ነው። ግን የነበረው አሁንም ያለው ነገር ከዚህ በፊት ራሴ ጆር ኢንተርቪው ባረኩ ጊዜ ምንድነው ያልከኝ? አገር ቤት ያለውን የሙስሊሞች እንቅስቃሴ ወይም ጥያቄ እኛ ውጭ ሀገር ያለው ዲያስፖራ መደገፍ እንጂ መሪ መሆን የለበትም ስትል ሰምቻለሁ። ካንዱ ለሶስቴም ጠይቄ አሁን ግን አንተ ስትል ይሄ ነገር ምናልባት አንድ አንተ ፓርት ኦፍ ሆነ ያንን ነገር የመምራትም አዝማሚያ ያለውም ብለህ ታስባለህ? ጥያቄውን እንዴት አድርጎ እኔ የሙስሊሙ እንቅስቃሴ የራሱ አመራር አለው። እኔ የኦሮሞ አመራር አይደለሁም። የኦሮሞ ህዝብ ትግል የራሱ አመራር አለው። ግን አንተ አንድ ላይ አረከው አሁን ትንታኔ እኮ ነው የጠየቅኩት። ትንታኔ ስትጠየቅ ያን ትንታኔ መስጠት እኔ ተንታኝ ነኝ፣ አማን አናሊስት። ያን ትንታኔ ስሰጥ ለምሳሌ እኔ የሰጠሁትን ትንታኔ ድፋባቸው የሚባል ሰውዬ ቢሰጥ እንዲህ አይነት ትርጉም ይሰጠዋል? አይሰጠውም። የሙስሊሙን ባለኝ ሙያን የረዳሁት የሰላማዊ ትግል ላይ ኤክስፐርት ነኝ። በእናንተ ሚዲያም ለሆነ በማንኛውም ሚዲያ ላይ ስጋበዝ ተናግሬ ረድቻለሁ። ሁለተኛ ላይ እንደ አንድ ሙስሊም እንደ አንድ የሙስሊም ተወላጅ እንደ አንድ ዜጋ፣ ያ ብቻ አይደለም ደግሞ በጣም አስፈላጊው ሙስሊም የሙስሊሙ ጥያቄ ውስጥ እኔም ሆንኩ ሌሎች ወንድሞች የሚሳተፉበት ምክንያት አለ። መንግስት እንደፈለገው ኢስላምን ኢትዮጵያ ውስጥ ሴኩሪታይዝ ካደረገውና ወደ ግጭትና ብጥብጥ ከገባ ሙስሊም መሆን የለብህም የዛ ወላፈን ሊያገኝህ ማንኛውንም ያነጋ ይነካል። እኔ እዛ ሀገር ውስጥ እንደዛ አይነት ችግር መፈጠር የለበትም ብለው ከሚያምኑ ሰዎች ውስጥ ነኝ። ይሄንን ማድረግ የምንችለው ምሁራዊ ድጋፋችንን ለሙስሊሙ እንቅስቃሴ መስጠት ስንችል። ግን ይቅርታ ጆሃር፣ እዚህ ጋር አሁን ልክ ይሄን ነው መጨፋጨፉን ምናምን አልፈልግም ስትል ትዝ አስባልከኝ። እንደውም እዛ ስፒች ላይ ተናገርከዋል ማንም የሰው ኦሮሚያ ክልል ላይ ምንም አይነት እንቅስቃሴ ወይም የሆነ ነገር አደርጋለሁ ቢል በሚንጫ አንገቱን ይባላል ወይም እንደው ምን ነው እንደው ዳይሬክት ያልከው ምን ነው ያልከው በሚንጫ ነው ምን ነው ብላል። ያ በጣም ትንሽ አስፈሪ ነው፣ ምክንያቱም ትንሽ ኢሜጅም ሊቀይር ይችላል ሙስሊሞች ወደ ነው። ስለዚህ ይሄ ልክ ነው ብለህ ታስባለህ? በሚንጫ አንገቱ ማለት ምን ማለት? መጀመሪያ የንግግሩን ኮንቴክስት አንደርስታንድ ማድረግ አስፈላጊ ነው። ኮንቴክስቱ ምንድነው? የሁለት ማህበረሰብ የነበረ ጥያቄ ያም ጥያቄ ምንድነው? በአንድ ቦታ ላይ ማይኖሪቲ ከሆነ አንድ ማህበረሰብ የሃይማኖት ማህበረሰብ ሊሆን ይችላል፣ ብሄር ማህበረሰብ ሊሆን ይችላል፣ ፕሮፌሽን ኦኩፔሽናል ማይኖሪቲስ የምንላቸው ሊሆን ይችላል። በቁጥራቸው አናሳ ከሆኑ አናሳ ከመሆን የሚመጣ ፍራቻ አለ። እንደዛ አይነት ፍራቻ ያለባቸው ማህበረሰቦች ውስጥ መንግስት በቀላሉ ሊያፍናቸው ይችላል። ምክንያቱም አስቀድመውም አናሳ ነን ብለው ስለሚያስቡ ተኮማትረው ነው የሚኖሩት። መንግስትም ብነካቸው አይነሱም ብሎ ያስባል። ማጆሪቲ በሆነበት አካባቢ ግን ብዙ ከመሆን የተነሳ የሚሰጠ ወኔነት አለ። ለምሳሌ ለሊት አንተ ብቻህን ብትሄድ እንጂ ገጠር ባደንበት ጊዜ ምን ሜዳም ላይ እየሄድክ ትፈራለህ። አምስት ስድስት ሆነ ከሄድክ ግን አውሬም ቢኖር ልብ ልብ ይልሃል። ይሄ የሳይኮአናሊሲስ እንትን ያደረኩት ሜንጫ ምንድን ነው? እኛ ጋር በኦሮሞ ውስጥ ከሰው የማይለዩ እቃዎች አሉ፣ ለፋርሚንግ የምትጠቀምባቸው፣ ለአደጋም የምትከላከልባቸው። ከተነካ ህዝቡ ባያዘው ይነሳብሃል ነው ማለት የፈለግኩት። እንግዲህ የኢስተርን ኦሮሞ ደግሞ ሪመምበር ስናገር የነበረው ለኢስተርን ኦዲየንስ ነው፣ ለኦሮሞ ኦዲየንስ ነው በብዛት እየተናገርኩት እና ለምሳሌ ስለ ያደግኩት አርሲ ቢሆን ኖሮ ስለ ጦር ነው የምናገረው። ምክንያቱም የአርሲ ወንድ ማንኛውም ጊዜ አደን ነው የሚሄደው። አደን ሲሄድ ጦር ይዞ ነው የሚሄደው። ሸዋ ውስጥ ብኖር ስለ ሸዋ ኦሮሞ ብናገር ሽመል ነው፣ ስለ ሽመል ነው የማወራው። ምክንያቱም ሽመል ነው ይዞ የሚሄደው። ከረዩ ውስጥ ብሄድ ተጎሪ ነው የሚለው እና ይሄ የውስጥ ብሂል ነው፣ ያነጋገር ብሂል ነው። ግን ጆሃር ለምሳሌ አሁን ህዝቡ አንድ ይመስለኛል፣ ህዝቡ ጋር ችግር ያለ አይመስለኝም። ኢትዮጵያ ውስጥ ሙስሊሞች የጠየቁት መንግስትን ነው፣ ህገ መንግስታችን ይከበር፣ ያወጣኸውን ህገ መንግስት አክብር የሚል ነው። በአንተ አነጋገር ግን መጥቶ ቢናገረን በሜንጫ ነው የምንለው። መንግስት ነው አሁን እያልከኝ ነው የምንለው? አይደለም እኮ እኛ ጋር ብዙ ከመሆናችን ኮንቴክስቱን አንደርስታንድ ማድረግ መቻል አለብን። ኮንቴክስቱን እንደ ኤግዛምፕል ነው የማነሳው። ለምሳሌ ይሄ ጥያቄ የሚመጣው ምንድን ነው? ሰሜን ያሉ ሙስሊሞች መብታቸው እንደሚገፋ አሁን ነው እያወቀን የመጣ ነው እኛ ጋር ምክንያቱም በሃይማኖት አይሰማንም። በብሔር ነው ሁሉንም የምናደርገው ትግል። በሃይማኖት መንግስታት ለምን ነው የማያደርጉ ብለህ ስታይ ቲዮሪው ደግሞ ብዙ ከመሆኑ የተነሳ ህዝቡ ዲፌንሲቭ የመሆን አቅም አለው እና የህዝቡ በሃይማኖት ተዋጋ አይደለም። በነገራችን ላይ አሁን በጣም የሚያናፈሱት አለ 99% አለ፣ የቀሩት 100% የሆነ ፐርሰንት በመቶ የሆኑ 2% የእናቴ ዘመዶች ናቸው እዛ ያሉት ማለት ነው። የእናቴ ዘመዶች በሏቸው ነው የምለው አይደለም፣ የአባባል ነው።
ያባባል ነው እየተጠቀምኩ ያለሁት። በርግጥ ስለ ስለኛ ህዝብ ስለ ኦሮሞ ህዝብ ሌላው ኢትዮጵያ አለማወቁ ታሪካዊ ሂደቶች አሉ። ከዛ የተነሳ ያንን አባባል ለምሳሌ ኦሮሞው ሲከራከርበት ነበር አይታችሁ እንደሆነ ለሳምንታት ከዛ በፊት አንድ ሰው ስለዛ ጉዳይ አላነሳ። ምክንያቱም ምን ማለት እንደፈለኩ በደንብ ይረዳሉ። እና ይሄ ያባባል ሂደት እንጂ እንትን አይደለም። ስለዚህ ላይ ይሄን የሚያጋንኑ ሰዎች ደግሞ እነማን ናቸው? እኔ ስለ ሰላማዊ ትግል የዛሬ 5 አመት 4 አመት ሳወራ ጀዋር በጾም በጸሎት ነው የሚያምነው። የሱ ወያኔ ነው ሰው ወያኔን በኃይል እንዳይታገል የሚፈልግ ነው ብለው ፕሮፓጋንዳ ሲነፉ የነበሩ ሰዎች ናቸው። ስለ ሰላማዊ ትግል ሳስተምር እኔ አንደኛ እውቀቱ ስላለኝ ነው፣ ስለዛ ሁለተኛ ጦርነትን ስለማቀው ነው አደኩበት። አይ ኖ አንዳንዶች ከተማ አድገው በመጣን መልሰው እንጨፍልቀው ብለው ከዚህ በሌላ ሰው እጅ እሳት መለኮስ የሚፈልጉ ብዙ አሉ። ያን ማድረግ አልፈልግም። እኔ መታገል ከፈለኩ በአድሚኒስትራግል ራሴ ነኝ የምገባበት። ኮንሱን ደሞ አቀዋለሁ። ስለዛ አይነት እንደዛ አይነት ነገርን ለመስበክ ከዛ የተሻለ እውቀትም አለኝ የሞራል ሪስፖንሲቢሊቲም አለኝ። ይሄንን መንፋት የሚፈልጉ ሰዎች አይ ቲንክ የራሳቸው መልሰው ማየት ያለባቸው ይመስለኛል። እንግዲህ ይሄን ይመስላል እኛ ጥያቄያችን። ግን የምትለው ነገር ካለ በመጨረሻ እድሉ ልስጥ። ጃዋር በርቱ፣ ተጠናከሩ። ውይይቱ መቀጠል አለበት፣ ሶሻል ሚዲያው መቀጠል አለበት። በክሊክ አትሸወዱ። ሶሻል ሚዲያ ዛሬ ወር ነው ሁለት ወር አካባቢ ጋብዛችሁ ነበረ። የሶሻል ሚዲያውና የኢትዮጵያ ፖለቲካ ላይ የተያየ ነው ውይይት አለ። የዛ ጊዜ ያልገለጽ ነው አሁን ግን እየታየኝ የመጣ ነገር አለ። ጉግል ብዙ ሰው ዌብሳይትህን ባየ ቁጥርና ክሊክ ባደረገ ቁጥር ገንዘብ ይከፍላል። ለዛ ብለው ሰዎች በጣም በጣም አጸያፊ የሆኑና የተጋነኑ ነገሮችን ያስቀምጣሉ። እንደዛ ማስቀመጥ የሚፈልጉ ዌብሳይቶች ያስቀምጡ። ግን ሲሪየስ የሆነ ጆርናሊዝም፣ ሲሪየስ የሆነ ሚዲያ መገንባት እንፈልጋለን ብላችሁ ጊዜያችሁን አቅማችሁን ሰውታችሁ የምትሄዱ ልጆች አስቀድሞ ጥናት ማድረግ ያስፈልጋል። ፋክት ቼክ ማስደረግ ያስፈልጋል። ኮንቴንቱን እና ኮንቴክስቱን መረዳት ያስፈልጋል። እንደዛ የምትረዱና የምትሄዱ ከሆነ ኦልሬዲ እያደረጋችሁት ነው፣ በተሻለ መልኩ የምትሄዱ ከሆነ ጠንካራ ሚዲያ መገንባት ትችላላችሁ። ለራሳችሁም የሚጠቅም ሀገር የሚገነባ አለበለዚያ ግን ራሽ ሊምባ አይነት መገንባትም ይቻላል። ገንዘብ ያመጣልሃል፣ ሀገር ያፈርሳል። እና ኤንፒአርን ወይም ደግሞ ቢቢሲ እንድትሆኑ መኝላችኋለሁ። እኛም እንግዲህ የነበረን ቆይታ ይህ ነው። በጣም እጅግ አድርገን በኢትዮ ድረገጽ ተመልካቾቻችን ስም በጣም አድርገን እናመሰግናለሁ። አመሰግናለሁ። በነገራችን ላይ የኢትዮ ቲዩብ ድረገጽ ተመልካቾቻችን የኢትዮ ቲዩብ ቲም እዚህ መጥቶ ጀዋርን ብቻ አይደለም የሚያናገረው፣ ውስጥ ገብቶም የኦሳን ወይም ደግሞ የኦሮሞ ስተዲ አሶሲሽን ፕሮግራሙ ኮንቬንሽን በአጠቃላይ ከቨር ለማድረግ ውስጥ መግባት አልቻለም፣ በመሪዎቹ ተከልክሏል። ለዚህ ነው ያልዘገብነው፣ መጥቀስ ስላለብን ነው። እጅግ በጣም አድርገን እናመሰግናለን። ኢትዮ ቲዩብ ዋሽንግተን ዲሲ።